ሰላም እንዴት ናችሁ ጋይሶች? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮችን ስለ ሊስት ነው የምናየው። ከዛሬ በፊት በነበረን ቪዲዮ ስለ ፎር ሉፕ እና ዋይል ሉፕ አይተናል ማለት ነው። እነሱን ካላያችሁ ይሄ ቪዲዮ መጨረሻ ላይ ይመጣላችኋል፣ ሄዳችሁ ማየት ትችላላችሁ። አሁን ወደ ሊስት እንሄዳለን። ሊስት ምንድነው? የቫሪያብል ዛት ስቶር መልቲፕል ዳታን ስቶር የምናደርግበት በአንድ ቫሪያብል ሊሆን ይችላል፣ በመልቲፕል ሊሆን ይችላል። ስቶር የምናደርግበት ሜተድ ምን እንለዋለን? ሊስት እንለዋለን ማለት ነው። to create a list we use square bracket ይላል። ሊስት ክሬት ለማድረግ ምን እንደምንጠቀመው ስኩዌር ብራኬት ነው የምንጠቀመው። እንዴት ነው ሊስት ክሬት የምናደርገው? ኢን ዘ ፈርስት ፕሌስ የሚለውን ደግሞ ላሳያችሁ። ልክ ወደ ፓይተን ኮዳችን ሄድና አሁን የፍሬንዶችን ስም እንጻፍ። ኔም ልበልና ከዛ ሊስት ነው የምንጽፈው አይደል? ስለዚህ ስኩዌር ብራኬት ነው የምንጠቀመው ብያችኋለሁ። ከዛ በኋላ ሲንግል ኮት እናርግና አቤል አለ። እሺ ከዛ በኋላ ምናሴ አለ። እሺ ከዛ በኋላ ሚካኤል አለ። ከዛ በኋላ ማን አለ? ናሆም አለ ማለት። እነዚህ ምኖች ናቸው? ፍሬንዶች ናቸው። አሁን እነዚህ ፕሪንት አውት ለማድረግ ይሄ እንደምታዩት መልቲፕል ዳታ ነው። እዚህ ጋር የተለያዩ ሰዎች ስም ያለው መልቲፕል ዳታ ነው። ምን ውስጥ ያስቀመጥነው? አንድ ቫሪያብል ውስጥ ያስቀመጥነው ማለት ነው። ይሄን ፕሪንት አውት ለማድረግ ያው ቀጥታ ስሙን ጽፈን ቀጥታ ፕሪንት አውት እናደርገዋለን ማለት ነው። አሁን ፕሪንት ስናደርገው እንደምታዩት ይዘረዝርልናል ማለት ነው። ግን ሲዘረዝር እንደዚህ አድርጎ ነው የሚዘረዝረው ሙሉ። አሁን ለምሳሌ ምናሴ ለብቻው እንዲወጣልኝ ከፈለኩ እዚህ ጋር ምን አደርጋለሁ? ስኩዌር ብራኬት እንጠቀምና ስኩዌር ብራኬት ነው የምንጠቀመው። ከዚህ በፊት ካስታውሳችሁ ስትሪንግ ላይ ስንማር ኢንዴክስ አሳይቻችኋለሁ። ሁሉም ኢንዴክስ የሚጀምረው ከዜሮ ነው ብያችኋለሁ፣ ስትሪንግ ላይ ማለት ነው። እዚህ ጋርም እንደዛ ነው። ይሄ አቤል የምንለው ይሄ ስም ዜሮ ነው ማለት ነው። አሁን ይሄ እዚህ ጋር ዜሮን ፕሪንት አውት አድርገልኝ ብዬ ራን ማድረገው እዚህ ጋር እንደምታዩት አቤልን ነው የሚያወጣው ማለት ነው። እዚህ ጋር አንድም ፕሪንት አውት ብለው ማን ነው የሚያወጣው ማለት ነው? ምናሴ ነው የሚያወጣው ማለት ነው። እንደምታዩት የሚጀምረው ከምንድን ነው? ከዜሮ ነው የሚጀምረው። ከዜሮ ጀምሮ ከዛ በኋላ ነው ምን እያለ የሚሄደው? እየጨመረ የሚሄደው ማለት ነው። ዜሮ ይላል፣ ከዛ በኋላ አንድ ይላል፣ ከዛ በኋላ እዚህ ጋር ሁለት ይላል፣ ከዛ እዚህ ጋር ምን ይላል? ሶስት ይላል ማለት ነው። አሁን እዚህ ጋር አራት ነው ያለን፣ ግን የሚጀምረው ከዜሮ ስለሆነ ሶስት ኢንዴክስ ነው ማስቀመጥ የምንችለው ማለት ነው። ሶስት ኢንዴክስ ነው ማስቀመጥ የምንችለው። አሁን እዚህ ጋር አራት ብዬ ብጽፍ የሚመጣልን እንመልከት። አራት ብዬ ብጽፍ እንደምታዩት ሊስት ኢንዴክስ አውቶ ፍሬንጅ ይላል። አውቶ ፍሬንጅ ምክንያቱም እዚህ ጋር አራተኛ የለም ማለት ነው። አራተኛ ስለሌለ አውቶ ፍሬንጅ ነው የሚለን ማለት ነው። አሁን የሊስት ደግሞ የአንድ ፋንክሽኑን ላሳያችሁ። አራተኛ የለም ተብለናል። ስለዚህ አራተኛ እንጨምርበት። እዚህ ጋር ሳንሄድ እዚሁ ጋር ሆነን አራተኛ እንጨምርበት። እንዴት ነው የምንጨምረው? ኔም እንልና አፔንድ እንላለን። አፔንድ ብለን አፔንድ እንልና ከዛ በኋላ ምን እንጨምራለን? ስም እንጨምራለን። አሁን የምንበለው ሉል እንበለው። ሉል እለዋለሁ ማለት ነው። ከዛ አሁን ራን ሳደርገው ተመልከቱ ሉል ብሎ መጥቷል ማለት ነው። አሁን እዚህ ጋር ከታችኛ ፕሪንት ኢንዴክስ ፎር የሚለውን አጥፍቼ ዝም ብዬ ፕሪንት አድርግ ብለው የሚያወጣው አያችሁት? ምንድነው ሲሰጠን አምስት ስሞች ነው ያመጣው። ምክንያቱም ሉልን ምን አድርጎታል? ጨምሮታል እዚህ ሊስት ላይ ማለት ነው። እዚህ ሊስት ላይ ሉልን ጨምሮታል። ምን ላይ? አራተኛ ኢንዴክስ አድርጎ ጨምሮታል ማለት ነው። አሁን ሌላኛውን ደግሞ ላሳያችሁ። ሌላኛው ደግሞ ምንድነው? ከዚህ ቀጥሎ ያለው ሪሙቭ ነው። ሪሙቭ ደግሞ ምንድነው የሚያደርገው? ላስት ፕሌስ ላይ ያለውን ሪሙቭ ያደርግልና አሁን ለምሳሌ እንደዚህ ዝም ብዬ ብቶ ኦኬ አርጊውመንት ስላልሰጠሁት ነው። እዚህ ጋር እንደዚህ አድርጌ አቤል ብለው አሁን ራን ታደርገው ተመልከቱ። አቤልን አወጥቶ ፕሪንት አደረገልኝ ማለት ነው። አቤል ለብቻው ለይቶ ወጥቶ ማለት ነው። ገባችኋል? ከሊስት ውስጥ ለብቻው ለይቶ ወጥቶ። አሁን ግን ይሄኛውን ኮሜንት አውት ባረገውና ድጋሚ ራን ባረገው ግን አቤል አለ ስቲል ማለት ነው። ግን ይሄኛው ኮድ እስካለ ድረስ አቤል ምን ያደርገዋል? ሪሙቭ ያደርገዋል ማለት ነው። እና ከሊስት ውስጥ ሪሙቭ የምታደርጉበት መንገድ አንደኛው ይሄኛው ነው። ሌላኛው ደግሞ ይሄኛው ደግሞ እንዴት ነው የሚሰራው? እንደምታዩት አቤል ምናሴና ሚካኤል ብቻ ናቸው። ናሆም እዚህ ጋር ፕሪንት አውት አልተደረገም ማለት ነው። ፖፕ የሚሰራው ደግሞ ምንድነው? ሪሙቭ ያደርገዋል። ላስት ፕሌስ ላይ ያለውን ሪሙቭ ያደርገዋል ማለት ነው። ከሊስት ውስጥ ላስት ፕሌስ ላይ ያለውን ማለት ነው። እሺ ሌላኛው ፋንክሽን ደግሞ ኢንሰርት ነው። ኢንሰርት ደግሞ ምንድነው ጥቅሙ? በፈለግነው ኢንዴክስ ጋር ምን ማድረግ እንችላለን? ማስገባት እንችላለን የፈለግነው። አሁን እዚህ ጋር ሉልን ባስገባው ኦሪጂናል ሊስት ውስጥ ሉል የለም። ስለዚህ ሉልን አሁን ኢንሰርት አድርጌ ባስገባው ራን ሳደርገው እንደምታዩት ሉል የሌለ የመጀመሪያው ላይ ማለት ነው። ዜሮ መጀመሪያ ላይ ነው አላልኳችሁ? መጀመሪያ ላይ አሁን ይሄ አንድ ቢሆን እስኪ ኮሜንት ላይ ጻፉልኝ። ይሄ አንድን ያስገቡታ እዚህ ጋር ኢንዴክሱ አንድን ያስገቡት ከማንና ከማን መሀል እንዳይመጣ ኮሜንት ላይ ጻፉልኝ። አያዋለሁ። ትክክል ከሆናችሁ ላይክ ምናምን አረጋለሁ። ስለዚህ ጻፉት።
ራን ሳደርገው እንደምታዩት ልዑል የሚለው መጣ። ትክክል እንደሆናችሁ ተስፋ አደርጋለሁ። የጻፋችሁት ልዑል ከማንና ከማን ማለት ነው? ከአቤልና ከምናሴ ማለት ነው። ምክንያቱም አንድ ቁጥር አንድ ኢንዴክስ ያለው መቼ ነው? ከዜሮ ቀጥሎ ነው፣ ከመጀመሪያው ቀጥሎ ነው ማለት ነው። እሺ ቀጣዩ ፋንክሽን ደግሞ ሶርት ነው። ሶርት ደግሞ ምንድነው ስራው? ተመልከቱት። ከመነግራችሁ እዩትና ተመልከቱት። እንደምታዩት ምንም አልተቀየረም አልፋቤቱ። ምክንያቱም ምንድነው በስትክክል የተጻፈው ማለት ነው። አሁን እቺን ኮፒ ላድርገውና ይሄኛውን እዚህ ጋር ላድርገው። ከዛ ያስተካክለዋል አያስተካክለውም የሚለውን እንመልከት። ራን ድጋሚ ስናደርገው እንደምታዩት አስተካክሎታል ማለት ነው። በአልፋቤት ነው የሚያስቀምጠው። ሶርት ምንድነው ስራው? ሶርት አውት ያደርጋቸዋል። በምን? በአልፋቤቲካል ኦርደር። እንደምታዩት ኤ ቀድማል፣ ከኤ ቀጥሎ እዚህ ውስጥ ካሉት ኤም ነው የሚቀድመው፣ ከኤም ቀጥሎ ያለ ከዛ ኤን ነው ማለት ነው። እንደምታዩት በአልፋቤቲካል ኦርደር ነው የሚያስቀምጣቸው ማለት ነው። ምን ሲሆን? ሶርት ሲሆን። ቀጣዩ ፋንክሽን ምናየው ደግሞ ክሊር ነው። የክሊር ስራ ደግሞ ግልጽ ይመስለኛል ሳስበው። አሁን ስራውን ስታዩ ደግሞ በደንብ ግልጽ ይሆናል። እንደምታዩት ምንም ሊስት የለም ማለት ነው። ልክ ክሊር ካለ ምንም ሊስት የለም ቫሪያብል ውስጥ ማለት ነው። እንዴት የተፈጠረው? የክሊር ስራ ምንድነው? ሪሙቭ ያደርገዋል። ሁሉንም ዳታ ሪሙቭ ያደርገዋል ማለት ነው። ከምን ውስጥ? ከሊስቱ ቫሪያብል ውስጥ ሁሉንም ዳታ ምን ያደርጋቸዋል? ያጠፋቸዋል ማለት ነው። ሙሉ ለሙሉ ያጠፋቸዋል። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ስለ ሊስት ፓይተን ላይ ይሄ ያለ። በቀጣይ በሌላ ቪዲዮ ስለ ሊስት ልንመጣ እንችላለን። በሌላ ቱቶሪያል ልንመጣ እንችላለን። ይሄ ቪዲዮ ግን ከተመቻችሁ ላይክ አድርጉት። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ስለ ፓይተን እና ሌሎች ፕሮግራሚንግ ላንጉጆች ቱቶሪያል የምንሰጥበት ነው። ለሌሎች ሰዎች ይጠቅማል ካላችሁ ሼር አድርጉት ይሄን ቪዲዮ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰብስክራይብ አድርጉ። ቻው።